ከአማራ ክልል ሰላምና ጸጥታ ቢሮ የተሰጠ መግለጫ አለ እንደሚከተለው ይቀርባል የአማራ ክልል ጸጥታ ምክር ቤት የክልሉን የሰላምና ደህንነት ሁኔታ በጥልቀት ከገመገመ በኋላ የትነግ ወረራ ስጋትን ለመመከት ዝግጅት ማድረግና የክልሉን አንድነት የሚሸረሽሩ ህገወጥ ተግባራትን ማረም አስፈላጊ መሆኑን መወሰኑ ይታወሳል ህግ የማስከበር ስራው ዋና ዓላማ ሊቃጣ የሚችልን የትነግ ድጋሚ ወረራ ለመቀልበስ ለክልላችን ህዝቦች ሰላምና ደህንነት ዋስትና ለመስጠት እንዲሁም የሚታየውን ህገ ወጥነት መልክ በሚያሳያዝ የህዝቡ እየጠየቀ ያለውን የልማትና መልካም አስተዳደር ጥያቄ ለመፍታት አላማ ያደረገ እንደሆነ የክልላችን ርዕሰ መስተዳደር ለህዝባችን መግለጻቸው ይታወሳል ካለፉት ቀናት ጀምሮ እየተከናወነ በሚገኘው ህግ የማስከበር ስራ ተጠርጣሪዎች ያለምንም ግጭት እጃቸውን ለህግ እንዲሰጡ የማድረግ እንዲሁም እጃቸውን በሰላም ለህግ ለመስጠት ፍቃደኛ ያልሆኑ ግለሰቦች ላይ ጉዳት የመቀነስን ስራ በመስራት በሰላም ወዳዱ ህዝባችን አጋርነት ህግ የማስከበር ስራውን እያከናወነ ይገኛል ይህ ህግ የማስከበር ስራ ለህዝባችን ሰላምና ደህንነት ለክልላችንና ሀገራችን የሰላም ዋስትናን አላማ በማድረግ እየተከናወነ ባለበት በአሁኑ ሰዓት ከዋና ጠላቶቻችን ጋር በማበር ክልላችንንና ሀገራችንን ለማፍረስ የሚሰሩ አንዳንድ የማህበራዊ ሚዲያ ባለቤቶችና ግለሰቦች በአንዳንድ የክልላችን አካባቢዎች ሰልፍ መጥራትና ለሰላም ማስከበር ስራው እንቅፋት የሆኑ እንቅስቃሴዎችን እያደረጉ ይገኛሉ ነገር ግን በክልላችን የትኛውም አካባቢ ህጋዊ ጥያቄ ያቀረበም ሆነ ፍቃድ ያገኘ ሰልፍ የለም ህግ የማስከበር ስራውን በአጭር ጊዜና በዝቅተኛ ጉዳት ለማጠናቀቅ መላው የጸጥታ መዋቅራችን ከሰላም ወዳዱ ህዝባችን ጋር ሆኖ እየሰራ በሚገኝበት ወቅት እንዲህ አይነት ህገ ወጥ ፈቃድ ያላገኘ ሰልፍም ሆነ የጎዳና ላይ ትይንት ፈጽሞ ተቀባይነት የሌለው መሆኑን የክልሉ ሰላምና ጸጥታ ቢሮ እየገለጸ በዚህ ድርጊት ላይ በቅስቀሳና ምዝጥሪ በሚያቀርቡ አካላት ላይ እንዲሁም በሰልፍ ሰበብ የህግ ማስከበር ስረው ለማደናቀፍ በሚደረጉ ማንኛውም ድርጊቶች ላይ አስፈላጊውን የህግ የማስከበር እርምጃ የሚወሰድ መሆኑን ያስታውቃል የአማራ ክልል ሰላምና ጸጥታ ቢሮ ግንቦት 13 214 ባህር ዳር